እንደምን ከረማችሁ? ሰላም ናችሁ? ረጅም ጊዜ ሆነ እንግዲህ ከተገናኘን። ጊዜ በጣም ረጅም ጊዜ እንደዋዛ አለፍን። እግዚአብሔር ይመስገን እዚህ ደርሰናል። እናም እንኳን አነሳችሁ ማለት እፈልጋለሁ። በዚህ አጋጣሚ በ2016 እንግዲህ ደስ የሚል ብዙ ደግ ነገር የምንሰማበት እኛም ነፍሳችንን ከምንም በላይ ወደ እግዚአብሔር የምናቀርብበት እንዲሁ እመኛለሁ። ዛሬ አንድ ትንሽ ብዙ ጊዜ ማነሳው በትንሽ በትንሹ ግን ብዙ ጊዜ ማልናገረው አንድ ቶፒክ አለ እና ይህንን ቶፒክ በተቻለኝ መጠን አሳጥሬም ደግሞ አጥሩም በጣም ደግሞ ጭቅ እንዳይል በተቻለው መጠን ሰፋ አድርጌ ልክ በልክ ላወራበት ፈልጋለሁ። በጣም የምታውቁት ጉዳይ ነው። እንግዲህ ስለ በገና ስለኖቢያ ብዙ ጊዜ አነሳዋለሁ። ምንም እንኳን ቴክኒካል የሆነውን ነገር ብዙ ጊዜ ብናገርም አልፎ አልፎ ፍልስፍናዊ እና የሰው ልጅ ሕይወት ከበገና ጋር ባለው ቁርኝት ውስጥ ያሉትን አንዳንድ መሰረታዊ የሆኑ የማንነት መገለጫው ከሰዎች ልጅ ሕይወት ጋር ያለው መስተጋብር ሚናው የሚጫወተው ሳላልፍምና ያንን ነገር በደንብ መናገር እፈልጋለሁ፣ በደንብ መግለጽ እፈልጋለሁ። ስለዚህ ዛሬ የምንወያየው ፍልስፍና በበገና ላይ ምንድን ነው? የበገና ፍልስፍና ምንድን ነው? በገናስ ፍልስፍና አለው? የሚሉትን ነገሮች እንወያያለን። እንግዲህ እኔ ፍልስፍና በራሴ መልኩ ነው እንግዲህ የማስረዳችሁ እና ሰፊም ቢሆን እናም ደግሞ በራሴም አንጻር ቢሆን በተቻላችሁ መጠን ለመረዳት ሞክሩት። አንዳንድ ጊዜ ጠበብ ብሎ በገናን መናገር ሰዎች እንዲወስዱት የሚያደርጋቸው እሳቤ ማንም ሰው የሚያነሳው ማንም ሰው እንደ ራሱ ስሜት መግለጽ የሚችለው አይነት ነገር ሆኖ ይገለጻል። ዳሩ ግን በገና ከዛ በላይ መሆኑ ማስታወስ ፈልጋለሁ በዚህ ጉዳይ ላይ ማለት ነው። ስለዚህ በገና ፍልስፍና አለው? ፍልስፍናስ የሚለው ነገር በገና ላይ መግባት ይችላል? ምን ነገሮች ናቸው መለኪያዎቹ? ፍልስፍና ካለ ምንስ ነገሮች ናቸው ፍልስፍና የሚባሉትስ? እነሱን ለማንሳት እንሞክራለን። እና በገና በጣም አስቸጋሪ የሆነ ቶፒክ ነው ብቻውን ሲነሳ ራሱ እንኳን ከሌሎች መሳሪያዎች ጋር ተነስቶ ማለት ነው። እና ይሄ ሰፊ የሆነ ቶፒክ ከነበሩት ኤቪደንሶች አንዳንድ ሙከራዎች አርኪኦሎጂካል እንኳን ፋይንዲንጎች አንጻር ስንመለከት በጣም ጠባብ ነው። በጣም ጠባብ እና አሰልችም ደግሞ የሚያደርገው በጣም ጥቂቶች እጅ ያለ ነው መሳሪያው። በጣም ጥቂቶች ውስጥ ደግሞ ትክክለኛ የሆነ ቪዚብል ተጨባጭ የሆነ ኤቪደንስ የምናገኝበት ዳሩ ግን አንዳንዶቹ ላይ በጣም ግራ የሚያጋባና ብዙዎችን ደግሞ እንትን የሚያደርግ ሆኖ ተገኝቷል። አሻሚነት ተገኝቶበታል ማለት ነው። እና በጣም ሪስክ የሆነ ቶፒክ ነው። እንደው ስለ ማህሌት ስለ ዜማ ብናገር የሚጨበጥ ነገር አገኛለሁ፣ ትርጓሜም ስላለው። በገናን ግን አንስቶ እንደ አንድ ቶፒክ ይበልጥ ደግሞ ዳይቪን አድርጎ ስለፍርስ ነው መናገር በጣም አስቸጋሪ ነገር ነው። ግን ካልሞከር ነው ሁሌም የምን ጉዳይ ይሆናል፣ የተፈራ ጉዳይ ሆኖ ይቀራል ማለት ነው። ስለዚህ እስኪ እንሞክረው። ምንድን ነው እንደኛ ፍልስፍና አትርጓጉ? ምንስ ነገሮች ናቸው ፍልስፍና? ምንስ ነገሮች ናቸው በእርግጥም የሚባሉት? ምንድን ናቸው ነገሮች? ምንስ ጉዳዮች ናቸው መነሳት ናቸው እነዚህ ነገሮች? አሁን ፍልስፍና ምንድን ነው ከሚለው የመተርጎም መጀመሪያ መነሳት አለብን። ፍልስፍና ምንድን ነው ስንል ፍልስፍና ማለት ሰዎች በየዕለት ተዕለት ህይወታቸው የየዕለት ተዕለት ህይወታቸውን ሙያም ሊሆን ይችላል፣ የየዕለት ተዕለት ህይወታቸውን ስራም ማናቸውም ነገሮች አቅልለው ሊሰሩበት የሚችሉበት መንገድ ወይንም ደግሞ ያንን ደግሞ የየዕለት ተዕለት ህይወታቸውን ይበልጥ አልቀው መግለጥ የሚችሉበት ምንድን ነው? የፈጠራ መንገድ ነው። ፍልስፍና ረቂቅም
تجباجم ليهون يجلال بقالاتم لنقر يجلال ولتنيام تسبرو تقطلو تفلتو تقرطو لتايم يجلال مالتو سيدي فلسفنا يساو لجوج innovative يونو mind ودس راقبتو curiosity بالبت يمت ايك logical بهونا انصارم ليهون يجلال يمفلق لماوك يممرمر جهوتا ውስጣቸው ሲኖርና ሲነሳሳ ሰዎች ያንን ነገር ለመረዳት የሚያመጡ ስለዚህ ፍልስፍና እይታ ማስፊያ መንገድ ነው ሁለተኛ ደግሞ የታሰበውን ነገር ወደ ጋህዱ ዓለም ማምጫ መንገድ ነው ሁለተኛ ደግሞ የጋህዱ ዓለም ደግሞ አሁን ምን ኖርበት ወይ ደግሞ እየተነበተ ያለው ደግሞ መንገድ መቀየር ያመቀርም ማለት ነው ስለዚህ ፍልስፍና ሪዲስከቨር ማድረግ ያመንገድ ነው አሁን ለምሳሌ ስለበገና አዲስ ቶፒክ አይደለም ግን በገናን ይበልጥ መረዳት የምንችልበትን መንገድ ምን ማረግ ነው ፍልስፍና ቢኖር የምንችልበት መልሰን የቀደመውን ነገር ልንመረምር የምንችልበት ፍልስፍና አርኪኦሎጂካል ፋይንዲንግ ፍልስፍና ናቸው የነበረውን ነገር ነው እንደ አዲስ የምንማረው እና ፍልስፍና ይሄን ነገር መስቀል ያለበት ሰዎች የመጠየቅ ጠይቆም የመመርመር መርምሮም የመረዳት ከመረዳት በኋላ ደግሞ ያንን ነገር ቢሆን ብሎ ከኢማጂኔሽን ወደ ደግሞ ጋህዱ ዓለም ይወጣል እና ጽፈዋል ብዙዎች ስለዋል ብዙዎች ቀርጸዋል ብዙዎች እንዲሁም ደግሞ ወደሚጨበጡ ነገሮች ለውጠው ደግሞ ሰዎች የለተለት ይቷቸው አቀለዋል አሁን በገና ላይ ይሄንን ነገር ስናመጣው እንግዲህ በሁለት መልኩ እንደመረከቷል ለማሳጠር ሞክራለሁ በገና የሚጨበጥ የሚያስ አንድ ፍልስፍና ዘርፍ ሲኖረው ሁለተኛው ዘርፍ ደግሞ ረቂቅ የሆነ መጨበጥ የማይችለው እና ምንድነው ከውስጣችን ያለ መግለጥ የሚፈልግ በቃላት ድርድራ የሚሆን ወይንም በንግግር ችሎታ ወደ ጽሑፍ ተቀይሮ ወይንም ደግሞ መታየት በሚችል በስዕልም መልክ ሊሆን ይችላል የሚቀጥል ረቂቅ ዓለም ነው ስለዚህ የሚጨበጥ ነገር አለ ማይዳሰስ ደግሞ ረቂቅ የሆነ ነገር አለ ማለት ነው ፍልስፍናው እነዚህ ነገሮች ያገኘናቸው ከአባታችን ከቅዱስ ዳዊት ቅዱስ ዳዊት ሁለት ሀብታት አሉት በበገና ዙሪያ ሀብተ ፈውስና ሀብተ በገና ሀብተ በገና ምንድነው ስንል መዘመርን መስራት በገና ነው ሀብተ ፈውስ ምንለው ደግሞ ምንድነው ስንል ምንድነው ሰዎችን በዛ ችሎታ የመርዳት ቀም ችሎታ ማለት ነው አሁን እነዚህ ውስጥ የሚጨበጥና የማይጨበጥ ፍልስፍና አለ እግዚአብሔር መንፈስ ቅዱስ ለሰዎች በአቅማቸው ልክ ነው የሚሰጣቸው ሲሰጣቸው ጸጋ እንደው ሁሉም አይሰጥም እንደገናም ደግሞ ሰው ከሚችለው በታች የማይሰጠው እስከሚችለው በሚችለው ልክ ይሄ እግዚአብሔር ረቂቅ የሆነ የማወቅ የማስተዋል ጥበቡ ነው እና ቅዱስ ዳዊት ይዘምር ነበር ካባቱ ከእሴ በተማረው የበገና ወቀት ይተነሳ ዳሩ ግን እነዛ ጸጋዎች መስሉ ላይ ሲያድሩክ ከነበረው በላይ ነው እንጂ ያረጋው ከነበረው በታች አላረጋም መዝሙረ ዳዊትን የደረሰበት መንገድ ምንድነው ስንል ያ ጸጋው በሱ ውስጥ ለነበረ ስለዚህ ዳዊት ነው እንጂ መዝሙረ ዳዊትን የደረሰው ውስጡ ባለው ታላቅ ፍልስፍና መንገድ እንጂ እንደው ዝም ብሎ መንፈስ ቅዱስ መናገር ስለተፈለገ ብቻ ያናገረው ሁሉም ሰዎች የራሳቸው መልክ አላቸው ቀለም አላቸው ለምሳሌ አባ ጊዮርጊስን ተመልከቱ አባ የበለንሳውን ጳጳስ አባታችን አቡነ ሪያቆስን ተመልከቱ እንደገናም ደግሞ ቅዱስ ኤፍሬም ተመልከቱ ቅዱስ የሆነውን ደግሞ ዮሐንስ አፈወርቅ ተመልከቱ ምንም እንኳን ቃሉ የእግዚአብሔርም ቢሆን የመንፈስ ቅዱስም ማነሳሳትና በነሱ መግለጽም ቢሆን ግን ዮሐንስ አፈወርቅን ይመስላል እንጂ ንግግሩ እንዲሁ ዝም ብሎ መንፈስ ቅዱስ ብቻ አይደለም በእያንዳንዱ ሰው ውስጥ ያለው ቀለም ያለው ጣዕም ያለው መገለጫ ቀድሞ በተሰጣቸው ልክ ነው ያንን አብርተው የሚገልጹት ማለት ነው ስለዚህ እግዚአብሔር መንፈስ ቅዱስ ጸጋ ነው ዳዊትን በገና እንዲሰራ ያነሳሳው ዳሩ ግን የሰራው በገና ግን እንዴት ነው የሚጠበብበትን ልክ ሲሰጠው መመዘኛው መንፈስ ቅዱስ በእጁ ሲሰጠው ምንድነው ዳዊት ያረገው ስለዚህ ፍልስፍናው ምንድነው የሚሆነው እሱ መልክ ጨምሮበታል
ለዚህ ማስረጃችን አባስፈችን ያስተላልፉልን አንድ ከበገና አካላት በጣም ለፍልስፍና የቀረበ የሰዎችን ውስጣዊ ስሜት መግለጽ የሚችል ሁለተኛ ደግሞ ሁሌም አዲስ ነው እግዚአብሔር የሚለው ትምህርት የሚያስተምረን ጌቶቻችን ናቸው። ጌቶች በፍላጎት ባይቀርጹ ትውፊትና ሃይማኖት መሰረት ያደረጉ ቢሆኑ ዳሩ ግን ብዙ ጌቶች አሉ፣ ብዙ ፍልፍሎች አሉ፣ ብዙ ሀረጋት አሉ፣ ብዙ ስዕላት አሉ። እነዛ ሁሉ የመኖራቸው ምክንያት ምንድነው ስንል ሰዎች ፍልስፍና ኢኖቬቲቭ የሆነ ማይንዳቸው ምን ተሰጥቶታል? መብት ተሰጥቶታል። እግዚአብሔር የነጻነት አምላክ ነው እንጂ የሚያስር የሚቆርጥ የሚፈልጥ በገንዘብ ኃይል ወይንም ደግሞ በሰንሰለት ኃይል በጡጫ በሱ አይነት የሚገዛ አምላክ አይደለም። በፍቅር የሚገዛ በፍቅር የሚስል ነው። በዛ ስነ ባህሪው ነው አዳኝነቱ ራሱ መስቀል ላይ ሲገኝ ሲታይ ሰዎች የተንበረከኩለት። ሌሎች በኃይል ሲገዙ እሱ ግን በፍቅር ነው የገዛው። ያ ልዩ እሱ ባህሪው እና ፍቅር ያሸንፋል የተባለውን በመግቢያት ነው። ያ ደግሞ ኢኖቲቬቲቭ የሆነው ማይንዳችን እግዚአብሔር ስለሚያውቅ ለፍልስፍና መንገድ ይሰጠናል። ሰዎች ውስጥ ያለው የፍልስፍና መንገድ በእግዚአብሔር መንፈስ ቅዱስ ሲመራ ሲገራ ብዙ ነገር ይሰራሉ ማለት ነው። የኛ አይደለም እውቀቱ፣ እኛ እሱ ነን። በእሱ ነን ያለነው፣ የእሱ ነንም። ዳሩ ግን ሁላችንም ቀለማችን ብዙ ነው። አንዱ አበባ ከአንዱ አበባ ተመሳሳይ ሽታ የለም። አንዱ ዛፍ ከአንዱ ዛፍ ተመሳሳይ ጥቅም የለም። አንዱ ኢቭን ራሱ የእጣን ዛፍ ከአንዱ የእጣን ዛፍ ተመሳሳይ ራሱ የለውም፣ አንድ ቦታ ላይ ተተክለው ማለት ነው። ይሄ ለምን ሆነ ስንል ሁሉም መልክና በየጊዜው የሚያፈራበት በጊዜውና ባለው ሁኔታ የሚያፈራበት የራሱ የሆነ ውስጣዊ ማንነት ስላለ እግዚአብሔር ይፈጠራል። ስለዚህ በሐዋርያት ዘመን 12ቱም ሐዋርያት የተለያየ ግብር ነው የነበራቸው። አንድ ሀገር ላይ ቢኖሩ እንኳን የተለያየ ስም፣ የተለያየ ማንነት፣ የተለያየ ቀለም፣ የተለያየ የመናገር ችሎታ፣ የተለያየ የመመስከር አቅም፣ የተለያየ ምንድን ያላቸው የመግለጥ መንገድ ያላቸው፣ ግን አንድን ነገር የገለጡት አንድ ክርስቶስን ሰበኩት። ግን ብዙ ቀለማት የሚሰበኩት ብዙ መልክ የሚሰበኩት ያ ነው ልዩ የሚያደርገው። እናም ቅዱስ ዳዊት ይሄ በገና ላይ የሚገለጠው ያለ አባቶቻችን ከዋንዛ ሰርተዋል፣ ከቀረሩ ሰርተዋል፣ ከዝግባ ሰርተዋል። በገና ሁሉም የየራሱ የሆነ ጣዕም አለው። ሲዋሃዱ ደግሞ ሁሉም በአንድ ላይ ሲገቡ ገበቴው ለብቻ ሲሆን ከሌላ እጀት ምሰሶው ለብቻ ሲሆን መቃኛው ሌላ ሲሆን ኢቨን እንኳን ማለት ነው ከበግ እንኳን የተሰራው አንጀት ከተለያየ የበግ ውጤቶች ማለትም ሀገራቸው ራሱ ሲለያይ ጣሙ የተለያየ። ይህንን ፍልስፍና ይህን የማወቅ የመመርመር ኪሮሲቲ ፍልስፍና ነው። ይህንን ለማስተዋል ደግሞ ጥቂቶች ብቻ ናቸው የተቻላቸው። ሁሉም ሰው ማስተዋል ይሄ አልተፈቀደለት። ይሄ የሁሉም አይደለም ስጦታ። ከፍየል እንዳይሆን አንጀቱ አንዱ ምክንያት ሊመስል ሰው የሚችለው እንግዲህ ፍየል ምሳሌነቷ ያጣና ኖ አይደለም። መልካም ከሆነ መልካምነቱ ደግሞ የሚያመዝነው ከጥቅሙ አንፃር ከሆነ ያይገባል። ለምሳሌ አባቶቻችን መኑፋቄ የተባሉ የወደቁ ግን የጻፏቸው መጽሐፍቶች ተቀባይነት በቤተክርስቲያን የነበራቸው እስካሁን ድረስ በቤተክርስቲያን ይዘናቸው ያሉ አሉ። ግን እነዛን የጻፏቸው ሰዎች በኑፋቄ ምክንያት ተገለዋል፣ ተወግደዋል፣ ከዛ ቤተክርስቲያንም ተወግዞ ተለይተዋል። ስለዚህ ቢሆንና የፍየል ጥቅም ቢኖራት ጥቅሙ ካመዘነ ትገባ ነበር። ግን ጥቅሙ አያመዘንም፣ ምክንያቱም የፍየል አንጀት ይበጣጠሳል፣ አይሰራም፣ ለስራም አይሆንም። እና የሲምቦሊዝም አንድ ጉዳይ ቢሆንም ፍልስፍናው ግን ምንድነው ስንል ዋጋ ካለው ይገባል። ለምን የእባብ ቆዳ አይሆንም? ለምን የአይጥ ቆዳ አይሆንም? ዋጋው ጥቅሙ ከበለጠ ይገባል ወደ ስራ። ዳሩ ግን ሚና ስንጫወት ሃይማኖት እዚህ ጋር የሚመጣ ነገር አለ። አሁን እዚህ ጋር ስለ ፍልስፍናው እያወራን ባለንበት አንድ ነገር ላስገባና በገና የሚያስተምራቸው እኔ እስካሁን ድረስ ባወቅኳቸው ነገሮች ልክ ሰባት ትምህርቶች አሉ። እነዚህ ሰባት ትምህርቶች ውስጥ አንዱ ሃይማኖት ነው። ሃይማኖት ኦርቶዶክስ ተዋህዶ በቀደመችው ደግሞ ኦሪትን
ستسبك بغنا يانن سيمبوليزم ك نبرو تفيتنا كيازم ما ننتك عبرو يجو يتنبرو سيزي هاي ما نوتو يسبك كنين ناقرام فكرة بيزنا فكرة عملاك بيسبكوال كنين ناقرام يملايتو يهولتو بحد سنة ببلي نبرو تسبكوال كنين ناقرام يسولج هونت يفلسفنا درجة رقيقة مهونو ونحن بجزاهم فسق كتم الربزو نجر من نجر من شل مون ماسع يوم من دون ده الله كن وانجيل اسكاهون ماسع تدرس وانجيلن اسكاه متشرش بيترقوا من دليل باتوش مسكر ما أن مسوا وانجيلن اسكاه ترقوا مال شر السمينة أي بق أمي لانه على بق أم على لك إيه هو نبت مكنيات مدرك بجزاهم يقولين عديس بس رام قروم سلهم إن بغنا بيترقوم بيترقوم بزو نقر ينقر لمسالي أسر أوتار اللو أسر أوتار اللو عندي بأسرتو قالات أسرتو قالات يتلي عيو باتشو قالات سنلنا هج سنل عندنا قالات مالت هبو سمعو چون أسرتو تزازة سنل يزدتا اچون بأوري تهجنا اندي هدمو يكفلا اچوننا ملو سومن يلا اچوان أسرتو يلا اچوننا يتنقروت مابرات يزو يتبقو تلنا سنفو تشون دمو يساف كان مالتنا اهون يهين بمينا قربت كيزي يسلسفلنا وندرجة يبالت يسافو يدروان مالتنا لمستالي اكل سافي دمو يارقو سيناقر سلاح سرطو عبايتنا بيات دمو يناقر يكتلال دمو وده وقنا دمو قبتو يقبالنا قبتو لي متك امتو عمباركوما بزو ترقو بزادا እንዚራዎቹም ብዙ ትርጉም ይሰጣቸዋል አሁን ይሄ ሁሉ ምንድነው ስንል የሚያስተምረን ነገር አንደኛና ዋንኛ ምንድነው የሚገልጣቸው በየጊዜው እየጨመረ እየጨመረ የሚሄድ ቁቃቶች በየጊዜው እየጨመረ እየጨመረ እያደገ የሚመጣው የትርጓሜ የማስረዳት የሲምቦሊዝም ነገር ከምን አንፃር ነው የሚለው ስንመለከተው ይሄ እግዚአብሔር አምላክ ለሰዎች በየቀኑ የሚገልጸው አዲስ የሱ ዕቀት አዲስ የሱ መንገድ አዲስ የሱ ማንነት አዲስ የሱ ቀለም እና አንዳንዶች በዚህ ከራከራሉ አንዳንዶች በዛ ይከራከራሉ አንዳንዶች በዚህ ከራከራሉ አንን ኖ እንደዚህ የሚባል ክርክር የለም ተቀበለው የሚጠቅም ከሆነ ተቀበለው የማይጠቅም ከሆነ ተው ግን አይጠቅምም አይረባም አይፈጅም ለምን ምናምን ብለ አትከራከሩ ምክንያቱም ተከሉኝውና ተልቁ ትምርት ምንድነው ከተባለ ወንጌል ናት ከለኝውና ተልቁ ትምርት የዘላለም ህይወት መንገድ እሱ ላይ ከተጨመረና እሱ ላይ ከተቀነሰ ነው ተልቁ የሚያከራከረን ነገር እንጂ በሲምቦሊዝም ደረጃ በብዙ ምልክቶች ምክንያትነትና ትርጓሚነት የሚነገሩ ነገሮች ብዙ ያከራከራል ታምሮችን መቀበል ትችላለህ አለ መቀበልም ትችላለህ ታሪክ መቀበል ትችላለህ አለ መቀበል ትችላለህ ግን የዘላለም ህይወት ትምርት ከሆነ ከወንጌል የሚቀነስብ ከሆነ ግን ያ የሚያከራከረን ፍጹም ለመቀበልም የሚያስቸግር ነገር ነው ያ በህይወት መደራደር ማለት ወንጌል ላይ ምንም አይጨምርም ሌላ ሁሉ መቅረትም መጨመር መቀነስም ይችላል ወንጌል ግን ፍጹም ናት ያቺ ምስራች ተጠራርታ ይቀርብች ነገር ናት ማለት ነው ፍልስፍናው ይጨምራል ሌሎች ነገሮች ላይ አደራረሳችን ከድሮና አሁን የተለያየ የነበሩን እያንዳንዱ በየጊዜ ገለጽንባቸው የዜማ መንገዶች የድርሰት መንገዶች ነበሩ ስለዚህ የሚያከራክሩ ብዙ ነገሮች ያሉ ይመስላል እንጂ ትልቁን ነገር ከተማርነው ይያከራክሩ ስለዚህ እነዚህ ሰባት ብዬ ተቀስባቸው አንድ ሰው ከበገና ሊማር ይችላል ብዬ መሃል ላይ አስቀምጦት ነገር በፍልስፍና ጉዳይ ያወራ ያለ ትዕግስት ሃይማኖት እምነት ጥበብ ማስተዋል ዕውቀት ጸጋቃቸው እነዚህን አሁን እኔ ከራሴ አንፃር ከብዙ ኤክስፒሪየንሶች የተናገርኩት ነገር ነው ከኔ ደግሞ ይበለጠ መናገር የሚችሉና አሳንሰውም ብዙ ሚስጥር መለሰችው ሰዎች ይኖራሉ እያንዳንዱ ነገሮች ምንድናቸው ብለን ግን ለመመርመር እውነት በቂ ግልጽና ላግልጽ ናቸው ትዕግስትን ብትሉ በገና ለመማር ይወደደ ሰው እንደ አባቶቹ መድርደይ ይፈልገ ሰው ካልታገሰ በፍጹ በፍጹ መረዳት ማስተዋል ግን ምንድነው ካለ ዕቀት
አለ አለ ወቀት ወቀቱ ምንድነው ስንል ይሄ ቅርታ ይሄ አደራደር ይሄን ይሄን ይመስላል እነዚህ ድርሰቶች በዚህ ተደርሰዋል ይሄ ቁጥር ይሄ ቁጥር ነው በዚህኛው ቁጥር ስትሄድ በዚህኛው ቁጥር ነው ያ ወቀት ማስተዋሉ ምንድነው እነዚህ ነገሮች እውነትም ምንድናቸው ጥቅማቸው ባውቃቸው ካወቀዋቸው በኋላ ምንድነው ይጠቅማል የት ቦታ ተጠቀማቸው ይጠቅማል ይሄ ነው ጥበቡ ምንድነው ስንል እነዚህን ተጠቅሞ ወደ እግዚአብሔር መድረስ እነዚህን ገንዘብ አርጎ ማትረፍ ነው ህይወት ምክንያቱም ዓላማው የፍልስፍናው የብዙ መራቀቁ ዓላማ ምንም አይደለም ወደ እግዚአብሔር አምላክ መድረስ ወደ እግዚአብሔር አምላክ የመድረስ መንገድ ነው ስለዚህ ጸጋ ሰው ቢበዛለት ጥበብ ከሌለው ጸጋውን መጠቀም አይችልም ጥበብ ምንድነው ካልን ዕውቀት ማስተዋል ተደምረው ኋላ ላይ እነዚህ ከዕውቀትና ማስተዋል ያተረፍነው ልምድ ወደ ገሃዱ ዓለም እንዴት ተደርጎ ተጠቀመው ጥቅም አለው ብሎ ስለዚህ አንድ ሰው 150 ዳዊት ሊደርስ ይችላል ወይም ሊያውቅ ይችላል ወይንም ደግሞ በእውነትም መምህር ሊባል ይችላል አሩ ግን ጥበቡ ምንድነው ስንል ያን መዝሙረ ዳዊት ተጠቅሞ ንስሐ መግባት ያን መዝሙረ ዳዊት ተጠቅሞ ሰው ማዳን ራስን ማዳን ነው ይሄ ነው ጥበብ እና ጸጋ አለ በበቀና በጣም ታላቅ ጸጋ አለ ያ ጸጋ ደግሞ ይሰጣልም ይነሳል እንደ ጸጋ መጠን እንደ መጠበቅ መጠንና በእውነትም እንደ መገዛታችን መጠን ማለት ነው። ሃይማኖትና እምነትን ያስተምራል። ሃይማኖት ምንድን ነው? ሃይማኖት ማለት በእምነት መሰረትነት ስርዓት ያለው እግዚአብሔርን የማምለክ መንገድ ማለት ነው። ሃይማነ ከሚለው ነው መጣ የሚለው አይደል? ስለዚህ ከማመን የሚመጣ ሃይማኖት ማለት ነው። ያን ሰው እምነት ብቻ ቢኖረው ግን ሃይማኖት ከሌለው እንደ ዝሩ ይሆናል ማለት ነው። ግን ይሄን ማለት ደግሞ እንደው አብርሃም እንኳን እምነት ነበረው ሃይማኖት ተጨምሮላቸዋል እና እኛም ዕውቀት ነበርን አይደለ ማስተዋል ተጨመረልን እንላለን ማስተዋል ነበርን ጥበብ ተጨመረልን እንደሚለው ማለት ነውና አንድ ነገር ሁሌ መጀመሪያ ምን ይዘው ሃይማኖታችን እምነት ነው መመላለሱ ምን አረጋቸው ሲምቦሊዝሞች እያንዳንዱ ምን ፈጽመው ነገር የእምነት ማሳደጊያ መንገድ ናቸው እና ሃይማኖት ግን ምንድነው የሚያረግልን እምነታችን ያጸናልን ያ ግብር ምክንያታዊ ስለሆነ እና ሃይማኖትን ያስተምራል ሃይማኖት ምንድነው ስንል ጧት ተነስቶ መጸለይ ነው ለሊት ተነስቶ መጸለይ ነው ያስተምራል ሃይማኖት ነው ያ እግዚአብሔር የሚባል አምላክ በዚህ ሰዓት እንደዚህ ያርክ ስታመልከው ይሄን ጸጋዎች ያገኛል ሰው ይሄን ደሞ ፈተናዎች በዚህ እምነት ምንድነው ግን ደሞ ስትል እምነት ማለት ግን በእውነት እግዚአብሔር አለ ብሎ ማመን በእውነት እግዚአብሔር አለ ብሏል እና በገና ደግሞ በየቀኑ እና እነዚህ ነገሮች ያስገቡት በመክንያቱ እንግዲህ እና የበገና ፍልስፍናዎቹ በሁለት ነው የከፈልኳቸው ረቂቁና የሚጨበጡ ከቅዱስ ቤት አባታችን ከተማርናቸው አንደኛ ነገር ድርሰትን ደርሷል 150 ዳዊት 150 ዳዊት መልኩና መልኩ ዳዊትን ይመስላል ህይወቱን ነው የዘመረው ዳሩ ግን መንፈስ ቅዱስ ያስተማረበት መንገድ በዛው ውስጥ የገለጠው ዕውቀትም ትንቢትም ማስተዋልም ግሳጼውም እነዛ ነገሮች በዛው ውስጥ የተገለጡት የእግዚአብሔር ሥራዎች ናቸው ግን ጠላቶች ይበዙ ይሄ የዳዊት መዝሙር የዳዊት የራሱ የጮኸቱ የልቡ ጮኸት ነው እባክህ አትዘግይ የልቡ ጮኸት ነው እና እያንዳንዱ ዘመራቸው 150 ስንመለከት ምክንያታዊ ናቸው ስለ ዮናታን ይዘመረው ስለ ሳኦል ይዘመረው ስለ ሜልኮል ይዘመረው ያን ሁሉ ምክንያት ያረገ ይዘመረበትን ምን እንኳን ሚስጥሩ ሌላም ቢሆን ግን ያኮ ዳዊት ነው ዳዊት መዝሙር የተባለው ደግሞ የዳዊት የልቡ ጩኸት ነው የልቡ ጩኸት ደግሞ መልካምና ተቀባይነት ስለሆነ አሁን ለምሳሌ ብዙ የልብ ጩኸቶች ይሆኑ አሉ ግን ወደ ቤተ ክርስቲያን መጽሐፍትነት ተቀይረው ይጠቅማሉ ተብሎ ያልገቡ አሉ። ምክንያቱም እነዛ ጩኸቶች ምን ያደርጉላቸው ምን ጨምሩ አይደሉም ለሰው ጥቅም መንፈሳዊነት ሊጎላቸው ይችላል ወይንም ደግሞ ሲታይ ከሌላዎቹ አንፃር ደካማ ሊሆን ይችላል።
ስለዚህ ዳዊት መዝሙር ተመረጠና ገባ ማለት ነው። ብዙ እኮ ነቢያት ይዘመሯቸው በግላቸው ቀርቧቸው ጸሎቶች ይኖራሉ፣ ግን እነሱ አልቀረቡ ብዙዎች ተመርጠው ይቀርባሉ። ይሄ ምንድነው ስንል ያ ፍልስፍና አንድ ነገርም ቢሆን በመንፈስ ቅዱስ የተመረ ፍልስፍና ምን ስለሆነ ነው? ህይወት ስላለው ነው፣ ትምህርት ስላለው ነው፣ መንገድ ስለሚሆን ነው። እና ቅዱስ ዳዊት የሚጨበጥ የማይጨበጥ የገለጣቸው ፍልስፍናቸው አለ። የሚጨበጠው በገናው መስራት ነው፣ ማስዋብ ነው፣ ወደ ገሃዱ ዓለም ማምጣት ነው። ከልቡ ከሰራው አእምሮ ውስጥ ከእውቀት ካካበተው አስተውሎት ጨምሮ ከዛ በኋላ ወደ ገሃዱ ዓለም መቁረጥ መፍለጥ። ይሄን ስታረግ ይሄ ይጠቅማል። ከሰንደል እንጨት ብትሰራው፣ ከዝግባ ብትሰራው፣ ከዚህ ብትሰራው፣ ከዚህ ብትሰራው ይሄ ይጠቅማል። ይሄን ሰዓት ቢቆረጥ ይሄ መልካም ይሆናል። ይሄን እንጨት በዚህ አይነት መልኩ ብትሞርደው ለዚህ ይጠቅማል። ሁለተኛ የሚሰሩባቸውን ራሱ መሳሪያዎች መስራት እኮ ፍልስፍና ነው። አሁን እኮ ብዙ ጊዜ ባለቀው ጉዳይ ለሆነ እንጂ የምንወያየው እንወያይ ቢባል እውነት እንወያይ ቢባል ኢቨን የምንሰራበት ነገር ራሱ ፍልስፍና ነው። በአሁን ዘመን ብዙዎቻችን የምንጠቀማቸው መሳሪያዎች የብዙዎቹ ፍልስፍና ውጤቶች ናቸው። መሞረጃው፣ ማለስለሻው፣ ከማለስለሻውም ቀለም መቀቢያውም ትንሿ ቀላሏ ነገር የፍልስፍና ውጤት ናት። ያኔ በምን ነበረ እና የሚጨበጠው የሚያዘው የሚቆረጠው የሚፈለጠው የሚበየደው ነገር አንዱ የፍልስፍና መንገድ ነው። ስለዚህ ያ ፍልስፍና እንዲሁ እንደው የመጀመሪያው ፓርት ስለሆነ ብቻ አይተነው ማለፍ የምንችለው ነገር አይደለም። ሰው ውስጥ ያለ ነው፣ ሰው ውስጥ የተቀረጸ ነገር ነው። ወጦ ጋህዶ አለም የምንመለከተው እነዚያ ሀረጋት በዛ ሰው እጅ የተሰሩትና እኔ ደግሞ ብሰራቸው አንድ አይነት መልክ አይኖራቸውም። ኢቭን ፕሬሲሽን የሚባል ነገር አለ አይደል? ጥንቅቅ ብሎ የመስራት ጉዳይ ያራሱ አንድ አይደለም። ይሄ ለምን ሆነ ስንል ምክንያቱም ምንድነው? እያንዳንዳችን እንደ መልካችን ልዩነት በውስጣችንም ያደረው ያ የመፈልሰፍ ችሎታ አንድ አይደለም ማለት ነው። የመንፈስ ቅዱስ ጸጋ አንድ አይደለም እና ብዙ ነገሮች መግለጽ ይቻላል። በዚህ ውስጥ ግን አንድ መረዳት ያለብን ነገር በኋላ ላይ አነሳዋለሁ። ሶስት ህጎችን በገና ላይ ተመልክቻለሁ። አንደኛው the rule of simplicity፣ ሁለተኛው the rule of majesty፣ ሶስተኛው the rule of divinity። ወይንም በአማርኛ ስናመጣው simplicity ማለት የቅለት ህግ አለው የሚያስገድደው። ሁለተኛው the rule of majesty ክብር፣ ኃያልነት፣ ሞገስ፣ ግርማ የምንለው ነገር በገናው ያዘለው ኃይል አለ፣ ህግ አለ። የመጨረሻው ደግሞ የመለኮታዊ ህግ አለ። እነዚህን ሶስት ህጎች ፍልስፍናው ያከብራቸዋል። ፍልስፍናው እነዚህን ሶስት ህጎች ሲሽር ፍልስፍና ጥቅም አይኖረው። እርግጥ ፍልስፍና ሊባል ይችላል፣ ዳሩ ግን ፍልስፍናው ጥቅም አይኖረው፣ አይዋሃድም፣ ለመንፈስ የቀረበ አይሆንም። ወይም ደግሞ ጊዜያዊነትን ብቻ ያተኮረ ይሆንና ዘላለማዊና መንፈሳዊ የሆነ ደግሞ ከማይጨበጠው ዓለም ያለውን ነገር ለመስማት የምንችልበት ለማየት የምንችልበት ለመቅሰም የምንችልበት እንድንዋኝ የምንችልበት መንገድ ይዘጋብናል። እና እነዚህ ሶስት ህጎች ከጊዜ ብዛት የተረዷቸው ናቸው። ስለዚህ እስኪ ረቂቁ ደግሞ ምንድን ነው? ፍልስፍና የረቂቁ ዓለም ምንድን ነው? ፍልስፍና እንግዲህ ረቂቁ ዓለም ያስባለው የማይመዘን ስለሆናል